ሰላም ሰላም ስሜ ቲጂ ይባላል። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ የምንሰራው መለዋ ነው። አሰራሩ በጣም ቀላል ነው። የተጠቀምኳቸው ግብአቶች ከስር ጽፌያቸዋለሁ። አሁን አሰራሩን ተከታተሉኝ። የተጠቀምኩት ግብአቶች ጨው፣ ስኳር፣ ፍርኖ ዱቄት፣ ዘይት፣ ለብ ያለ ውሃ እና መዳመጫ። መጀመሪያ ፍርኖ ዱቄቱን፣ ጨውን፣ ስኳሩን መደባለቅ። ከዛ ለብ ያለ ውሃ መጨመር። ከጨመርነው በኋላ የምንፈልገው አይነት ልስላሴ እስኪመጣ ድረስ ማሸት። የምንፈልገው ልስላሴ ካገኘን በኋላ የመለዋ እንጨት ላይ ዱቄት ነስንሼ ሊጦቹን ቆራረጥኳቸው። የመለዋ እንጨት ከሌላችሁ መክተፊያ መጠቀም ትችላላችሁ። ከዛ በኋላ ሊጡን በጠርሙስ ዳመጥኩት። በደንብ ከዘረጋሁት በኋላ ዘይት ቀባሁት። ዘይት ከቀባሁት በኋላ አጣጥፌ በፌስታል ውስጥ አስቀመጥኩ። የቀሩኝንም ሊጦች ሁሉንም እንደዚሁ በመዘርጋት በመቀባት አጣጥፌ ላስቲክ ውስጥ አስቀመጥኳቸው። አጣጥፌ ያስቀመጥኳቸው ሊጦች በድጋሚ በጠርሙስ ዳጥኳቸው። ከዛ በኋላ ምጣዴን አጋልኩት። መጋሉን ካረጋገጥኩኝ በኋላ ሊጡን ጋገርኩት። ዘይት እየጨመርኩኝ በደንብ እስኪቀላና እስኪበስል ድረስ አገለባበጥኩት። በመጨረሻም ቆንጆ የሚያምር ለስላሳ መለዋ ሆነ። አሁን ሁላችንም ኳራንቲን ላይ ስላለን ሁላችሁም በቤታችሁ ሞክሩት፣ ትወዱታላችሁ። ስላበረታታችሁኝ ስላያችሁልኝ በጣም አመሰግናለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ አድርጉልኝ። በሚቀጥለው እስክንገናኝ ድረስ ሰላም ሁኑ። ሰላም ያገናኘን ባይ